ሰላም ጤና ይስጥልኝ ወደ ተመልካቾቼ እንኳን በሰላም መጣችሁ ወደ እኔ ቻናል። በዛሬ ቪዲዮዬ ኮስተር ያለ በ3 ደቂቃ የሚደርስ የሽሮ ጥብስ ነው ይዤላችሁ የመጣሁት። ይሄ ከወትሮ ለየት ባለ መልኩ የምናዘጋጀው ሽሮ ነው። በጣም ትወዱታላችሁ፣ በጣም ጣፋጭ ነው። እንግዲህ ቪዲዮውን እስከመጨረሻ ተከታተሉ። ለቻናሌ አዲስ የሆናችሁ ሰዎች ደግሞ ሰብስክራይብ በማድረግ ቪዲዮዎችን እንድትከታተሉ ጋብዛችኋለሁ። አሁን ወደ አሰራሩ እንገባለን። ሽሮውን ለማዘጋጀት የሚያስፈልገን አንድ ሽንኩርት ነው። ብዛቱ ያው እንደምንፈልገው መጠን ነው። ብዙ ምንሰራ ከሆነ ማብዛት ሽንኩርቱን እንደዚህ ድቅቅ አድርገን እንከትፈዋለን መጀመሪያ። ከዛ ግማሽ ኩባያ የሚሆን ዘይት በድስት ወይንም በመጥበሻ አድርገን እናሰማለን። ከዛ ሽንኩርቱን ከላይ እንጨምርና እናቁላለዋለን። ላይክ ወጥ ስንሰራ እንደምናደርገው የግድ ሙክክ ብሎ እስኪበስል መጠበቅ አያስፈልገንም። ሽንኩርቱ እስኪቁላላ ነጭ ሽንኩርት 5 ፍሬ ድቅቅ አድርገን እንከትፋለን። ከዛ አንድ ቃሪያ ይሄንንም ትንሽ አነሳ አድርገን ከትፈን እንጨምራለን። ፍሬውን እናውጣው ከውስጡ። ቃሪያው አስቀድመን እንደዚህ መክተታችን ሽሮን በደንብ ኮስተር እንዲል ያዝ እንዲያደርግ ያደርገዋል። ትንሽ ጠበስ ካደረግነው በኋላ አሁን ግማሽ የሻይ ማንኪያ የሚሆን በሶብላ ካለ እናደርጋለን። ሩብ የሻይ ማንኪያ የሚሆን እርድ፣ አንድ የሾርባ ማንኪያ በርበሬ እናደርጋለን። ያው እኔ ሽሮ ያለኝ የተመጠነ ስለሆነ ነው በርበሬ ያላበዛሁት። ነጭ ከሆነ ሽሮአችሁ በርበሬውንም ትንሽ ከፍ ማድረግ ትችላላችሁ። ጨው ግማሽ የሻይ ማንኪያ። ከዛ ሁሉንም አንድ ላይ ለ1 ደቂቃ እንጠብሰዋለን። ከዛ ሽሮ 1 ኩባያ ነው የተጠቀምኩት። በብዛት የምትፈልጉ ከሆነ ሁሉንም አመጣጥናችሁ መጨመር። እና ሽሮውን በአንድ ጊዜ ሁሉንም አንከተውም። ቀስ እያልን በደንብ እንዲዳረስ እና እንዲዋሃድ በአንዳንድ ማንኪያ እያደረግን እንጨምራለን። ቀደም የጨመርኩት በሶብላ የአገር ቤቱ በሶብላ ሳይሆን ደረቁ የዚህን ሀገር ባዝል ነው የጨመርኩት። የአገር ቤቱም ካላችሁ እሱን ማድረግ ትችላላችሁ። እሳቱን ሚዲየም ላይ ነው የምናደርገው እዚህ ጋር። ከዛ እንደዚህ ፍርፍር እስኪል ድረስ ወፍራም እስኪሆን ጨምረን ቀስ ብለን እሳቱን ቀንሰን እናበስለዋለን። በጣም እንዳይደርቅብንም 1-2 ማንኪያ የሾርባ ማንኪያ የፈላ ውሃ ጠብ እናደርግበታለን። ከዛ እንደዚህ በደረቁ እሳቱ እንደተቀነሰ ለ1 ለ3 ደቂቃ እናበስለዋለን።
ሽሮ ሲዘጋጅ የተቆላ ነው ኦሬዲ የበሰለ ነውና ምንም ችግር የለውም የግድ እንደ ሽሮ ወጥ ብዙ ሰዓት መንተክተክ ምናምን የለበትም ይሄ አይዲያውም ፈጣን ሽሮ በጣም ጣፋጭ የሆነ ቆንጆ ሽሮ በፍጥነት ለመስራት የሚያመች ዘዴ ነው እና ብዙ ሰዓት አይፈጅም ሶስት ባለን ሰዓት ሽሮ ከማረን ቶሎ እንደዚህ ጠበስ አድርገን መጠቀም እንችላለን ከዛ አውርደን ይሄ በትኩሱ የሚበላ ነገር ነው መቀዝቀዝም ይችላል ግን በትኩሱ ነው ምርጫዬ ነኝ ይሄ ደረቅ ያለ ነገር ስለሆነ ብቻውንም ከእንጀራ ጋር መመገብ እንችላለን ወይንም ደግሞ እንደ አይነት አድርገን ከሌላ ወጥ ጋር ከዳር አድርገንም በጣም ቆንጆ ነው እና ከእንጀራ ጋር ከዳቦ ከቂጣ ጋር ከፈለግነው ነገር ጋር መመገብ እንችላለን ከዛ ከላይ ሽንኩርት ልክ ለጥብስ እንደምናደርገው ስላይስ አድርገን እንደዚህ እናደርግበታለን ለመልክ ብቻ ሳይሆን በጣም ነው የሚጣፍጠው ከጥሬ ሽንኩርቱ ጋር ልክ እንደ ጥብስና ቃሪያ አድርገን በዚህ አይነት መልኩ መመገብ እንችላለን ደቂቃ ሳይፈጅብን እንግዲህ ይሄንን ቪዲዮ ወዳችሁታል ብዬ ተስፋ አደርጋለሁ ስሩና ሞክሩት አስተያየታችሁን ጻፉልኝ ቪዲዮን ከወደዳችሁት ደግሞ ላይክ ማድረግ አትርሱ ሰብስክራይብ ያላደረጋችሁ አዲስ ሰዎች አዲስ ተመልካቾች ካላችሁ ሰብስክራይብ በማድረግ ሌሎች ቪዲዮዎችም ከዚህ በፊት የሰራኋቸው አሉ እነሱንም ቻናሌ ውስጥ ገብታችሁ ተመልከቱ እስካሁን ስለተከታተላችሁኝ በጣም አመሰግናለሁ በሌላ ቪዲዮ እስከምንገናኝ ባይ ባይ